ክብር ለእግዚአብሔር ይሁን እንደምን አላችሁ እንደምን ዋላችሁ ክብር ለጌታ ይሁን እግዚአብሔርን እናመሰግናለን ለዚህ ምሽት ያለውን እግዚአብሔር የሚለንን አብረን እንካፈላለን ክብር ለእግዚአብሔር ይሁን እግዚአብሔር በምህረቱ ባለጠጋ ነው እስቲ ባለጠጋ ነው በሉ እግዚአብሔር በምህረቱ ባለጠጋ ነው ጌታ የተመሰገነ ይሁን አያልቅበትም ቸርነቱ ሰፊ ነው ምህረቱ ሰፊ ነው በሱ ምህረት አለን ዛሬ ምህረቱን እያሰብን እግዚአብሔርን እንድናመሰግነው ኖ በልቤ ያለው ጌታ የተባረከ ይሁን ለአገልግሎቱ ሾሞኝ ታማኝ አርጎ ስለቆጠረኝ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ ነገር ግን ሳላውቅ ባለማመን ስላደረግኩት ምህረትን አገኘው የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነት ከፍቅር ጋር አብልጦ በዛ ኀጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመንና ሁሉ እንዲቀበሉት የተገባ ነው ከኀጢአተኞችም ዋና እኔ ነኝ ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እሆን ዘንድ ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትግስቱን ሁሉ ያሳይ ዘንድ ምረትን አገኘ ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉስ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን እግዚአብሔር አምላካችንን እናመሰግናል ምት እንደ እስትንፋሳችን ነው ሳንተነፍስ እንደ መኖር እንደማንችለው ሁሉ ከአለ እግዚአብሔር ምረት መኖር አንችልም እዚህ ምድር ላይ ስንኖር ቤዚክ ነስስቲዎች አሉን ምግብ መጠጥ ሸልተር የምንላቸው ማለት ነው ለዚህ ምድራዊ ኑሮ ማለት ነው ከእግዚአብሔር ጋር ያለን ህይወት ምረት እንደ እስትንፋሳችን እንደ አየር ነው አየር ባይኖር ለስንት ሰከንድ ነው ለስንት ደቂቃ ነው መኖር ምንችለው በጣም ለጥቂት ምረት ማለት የእግዚአብሔር ምረት ማለት እንደዛ ማለት ነው ምህረት በህይወታችን ትልቁ ነገር ነው ከእግዚአብሔር ጋር ላለን ግንኙነት ከእግዚአብሔር ጋር ላለን ህይወት ወደ እሱም ለመምጣታችንና ለመቅረባችን እግዚአብሔር ምረት ትልቁ መንገድ ነው ጌታ የተመሰገነ ይሆን የጳውሎስን ህይወት ሐዋር ስራ ምዕራፍ ዘጠኝ ላይ ሄደን እንዴት ከጌታ ጋር እንደተገናኘ ጥቂት እናንብብና አንድ ሶስት ሀሳቦች እናያለን ጌታ የተመሰገነ ይሆን ምዕራፍ ዘጠኝ ከአንድ እስከ 16 በጌታ ስም አነባለሁ ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኵራቦች ደብዳቤ ከእሱ ለመነ ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ ጌታ ሆይ ማንህ አለው እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ የመውጊያውን ብረት ብትቃወም ለአንተ ይበስብሃል እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው ጌታም ተነስተ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንን ግን ሳያዩ እንደ ዲዳዎች ቆሙ ሳኦልም ከምድር ተነሳ አይኖቹም በተከፈቱ ጊዜ ምንም አላየም እጁንም ይዘው እየመሩ ወደ ደማስቆ አገቡት ሳያይም ሦስት ቀን ኖረ አልበላምም አልጠጣምም ወደ ደማስቆ ሐናንያ የሚሉት አንድ ደቀ መዝሙር ነበር ጌታም በራእይ ሐናንያ ሆይ አለው እርሱም ጌታ ሆይ እንሆኝ ጌታም ተነስተህ ቅን ወደሚባለው መንገድ ሂድ በይሁዳ ቤትም ሳኦል የሚሉትን አንድ የጠርሴት ሰው ፈልግ እነ እርሱ ይጸልያልና ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይተዋል አለው ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው ጌታም ይህ በአሕዛብ በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ እቃ ነውና ሂድ ይህ ነው ጳውሎስ ከጌታ ጋር የተገናኘበት ስፍራና መንገድ አንደኛ ጢሞቴዎስ ላይ ጳውሎስ ያንን የሚያስብ ይመስለኛል እግዚአብሔር እንዴት እንዳገኘው እንዴት ምህረት እንዳደረገለት እንዴት ወደ ህይወቱ እንደገባ እንዴት ከጌታ ጋር እንደተገናኝ ምህረት አገኘው ጌታ የተመሰገነ ይሁን ምህረት አገኘው ጌታ መልካም ቁጥር 13 ላይ ምህረት አገኘው ይላል እንደገና ቁጥር ስድስት ላይ ምህረት አገኘው ይላል እስቲ ምህረት አገኘው በሉ ምህረት አገኘው እኛ ሁላችን እዚህ ቤት ያለን ምህረት ስላገኘን ነው ስለተደረገልን ነው እዚህ ያለ ነው እግዚአብሔር የተመሰገነ ይሆን በምንም አይነት ሂሳብ በምንም አይነት ዋጋ ከእግዚአብሔር ጋር ልንታረቅ አንችልም አለ እግዚአብሔር ምህረት በምንም አይነት ሂሳብ እግዚአብሔር ግን በምህረቱ ባለጠጋ ስለሆነ ሁላችን እዚህ ያለን ስለዚህ ጳውሎስ ምረት አገኘው ይላል ክብር ለጌታ ይሁን ምረጥ አገኘው እንዴት ደስ ይላል በሶስት መጠይቆች ከፍየው አለውኝ በመጀመሪያ ምረት ለምን ሁለተኛ ምረት እንዴት ምረት በማን ሶስተኛ በዚህ ሀሳቦች ላይ አይተን እንጨርሳለን ምረት ለምን ለምን አስፈለገው ምህረት ለምን አንደኛ ምህረት ቅድም እንዳልኳችሁ እንደ እስትንፋስ ነው እንደ አየር ነው በጣም ምህረት አገኘዋል ምህረት ያስፈልገው ነበር ከራሱ አፍ ከራሱ ምስክርነት እንዳነበብ ነው እኔ ከኃጢአተኞች ሁሉ ምን ነበርኩ ይላል ዋናው ነበርኩኝ ይላል ዋናው መሪው ነበርኩኝ ይላል ከኃጢአተኞች ሁሉ መሪው ተሳዳቢ ነበርኩኝ አመፀኛ ነበርኩኝ አሳዳጅ ነበርኩኝ ይህንን ተናዟል ቁጥር 15 ላይ ስለዚህ ምህረት ያስፈልገው ነበር ምህረት ለምን ካልን ምህረት ያስፈልገው ነበር ለእያንዳንዳችን ምህረት ያስፈልገናል እግዚአብሔር የተመሰገነው የእግዚአብሔርን ፊት ለማየት ወደ እግዚአብሔር ለመቅረብ ከእሱ ጋር ለመታረቅ የእግዚአብሔር ምህረት ያስፈልገናል ጳውሎስ ከክርስቶስ ጠላቶች ጋር ተባብሮ ቤተ ክርስቲያን የሚያሳድር ሰው ነበር ሐዋርያ ሥራ ምዕራፍ 7 ላይ ጢሞቴዎስ ሲገደል ሁላችን እንደምናውቅ ተባባሪ ነበር ሳውል በሚባል ጎበስ ስር ልብሳቸውን ምን አድርገው ነበር አስቀምጠው ነበር ምን ለማድረግ ድንጋይ ይዘው የጌታን ባሪያ ለመውገር ቤተክርስቲያን ከሚያሳድዱ ሰዎች ጋር ጌታን ከሚያሳድዱ ሰዎች ጋር ከሚገሉ ሰዎች ጋር የተባበረ ሰው ነው ስለዚህ ምህረት ያስፈልገው ነበር ምህረት ያስፈልገው ነበር የጌታ ምህረት የእግዚአብሔር ምህረት ያስፈልገው ነበር ከምህረት ሌላ ምንም ነገር ሊያድነው አይችልም ምንም ነገር የጠፋ የጨለማ አዘቅት ውስጥ የነበረ ሰው ነው በቀናት ቢሆን ቢኖርም ነገር ግን ባለማወቅ ክርስቶስን የሚያሳድድ ነበር ቀደም እንዳነበብ ነው ሐዋርያት ላይ ስለምን ታሳድደኛለህ ብሎ ያሉ እግዚአብሔርን የሚያሳድድ ክርስቶስን የክርስቶስን ቤተ ክርስቲያን የሚያሳድድ ሰው ነበር ስለዚህ ምህረት ያስፈልገው ነበር ስንቶቻችን ባለማወቅ የእግዚአብሔር ጠላቶች ሆነን ኖረን ስንቶቻችን ፓስተር ብዙ ጊዜ ሲናገር ከደና በደና የጀመረ የለም ይላል ከደና የጀመረ የለም ከደና አልጀመርንም ሁላችንም የጠፋን ነበር ሁላችንም በጨለማ ውስጥ ነበር ምናልባት እንደ ሳውል ከሚገሉ ጋር አልተባበርን ሊሆን ይችላል ቤተ ክርስቲያንን አላሳደርን ሊሆን ይችላል ልዩ ልዩ ስም ያላቸው አጥያቶችን አላደረግን ሊሆን ይችላል ነገር ግን የእግዚአብሔር ቃል እንደሚያስተምረን እውነትም ከደና አልጀመርንም የጠፋን ነበር በጨለማ የምንኖር ነበር ከእግዚአብሔር ተለይተን በጨለማ ውስጥ የምንኖር ነበር ስለዚህ ምረት ያስፈልገናል እግዚአብሔር የተመሰገነው ስለዚህ ምረት አስፈልጎት ነበር ከምረት ሌላ ምንም አይነት ተስፋ አልነበረውም በዚህ ዓለም ውስጥ የኃጢአትን በሽታ ሊነቅል የሚችል ምንም አይነት የሰው ጥበብ ምንም አይነት ሰው ሰራሽ ነገር የለም ከሰው ስራ ጨምሮ የሰውን ልጅ ንጹህ አድርጎ በእግዚአብሔር ፊት የበቃ ሊያደርግ የሚችለው የእግዚአብሔር ምህረት ብቻ ነው እግዚአብሔር የተባረከ ይሁን የእግዚአብሔር ምህረት የአጢአትን ይቅርታ የነፍስን መዳን ለማግኘት የእግዚአብሔር ምህረት ያስፈልገው ነበር መለኮታዊው ምህረት ጥልቅና ከባድ ከሆነ ጨለማ አላቀቀው ወደ ብርሃን አመጣው እግዚአብሔር የተመሰገነው ምህረት ለምን ሁለተኛ ኢየሱስ ክርስቶስ የትዕግስቱን ስፋት ያሳይ ዘንድ ምረትን አገኘ ምረትን አገኘው ይላ ለሱ ብቻ መዳን ሳይሆን ለሱ ብቻ መጥረፍ ሳይሆን ነገር ግን የጌታ ትዕግስት የኢየሱስ ክርስቶስ ትዕግስት ከሱ አልፎ ለሌሎች ይታይ ዘንድ ለሌሎች ይገለጥ ዘንድ ምረትን አገኘው ይላል የማ የጌታ ትዕግሥት የእግዚአብሔር ትዕግስት ምን አይነት ታጋሽ ነው እግዚአብሔር ትዚላቸኋል ቅድም ስናነብ ጌታ ይሄ ሰው እኮ ቤተ ክርስቲያን ምን የሚያደርግ ነበር የሚያሳድድ ነበረ ከሚገሉ ጋር የሚተባበር ነበር አሁንም ደግሞ ቤተ ክርስቲያንን ለማጥፋት ከካህናት አለቆች ስልጣን አለው ብሎ ሲናገር እና ያለ ለዚህም አይሰው የእግዚአብሔርን የትግስቱን ስፋት ሊያሳይ ክብር ለእግዚአብሔር ይሁን ለሌሎችም ለሌሎችም ምናልባት እኔንስ እግዚአብሔር አይምረኝም ለሚሉ የኔ ከባድ ነው ለሚሉ እኔ በጣም ሩቅ ነኝ ለሚሉ የእግዚአብሔርን ትዕግሥት ስፋት ያሳይበት ዘንድ ክብር ለእግዚአብሔር ይሆን ያንን ትግስቱን ያሳይበት ዘንድ ምረት አገኘ ምረት ጳውሎስ ምረት ያገኘው ለራሱ ከቁጣ ይድን ዘንድ ብቻ ሳይሆን የጌታችን የኢየሱስ ክርስቶስ ትዕግስቱና በጎነቱ ይገለጥ ዘንድ ነው መገለጫ የሆን ዘንድ ነው ቁጥር 16 ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትግስቱን ሁሉ ያሳይ ዘንድ ምህረትን አገኘው ምህረትን አገኘው ታውቃላችሁ እኛ የእግዚአብሔር ትዕግስት ማሳያዎች እንደሆን የእግዚአብሔር ምህረት ማሳያዎች እንደሆንን ክብር ለእግዚአብሔር ይሁን ታጋሹ ኢየሱስ ለእርሱና በእርሱ ተገለጠ ለእርሱ እንደገና በእርሱ ተገለጠ ክብር ለእግዚአብሔር ይሁን እንደዛ ኮን ይሆን እግዚአብሔር ሲያገኝን ለእኛ ተገለጠ ኖት ኦንሊ ፎር በኛ ደግሞ ተገለጠ እንዴት ለእኔ ትግስት ሲያደርግልኝ አይተው ሰዎች ለኔ ምረት ሲያደርግልኝ ለኔ ቸርነት ሲያደርግልኝ ክብር ለጌታ ይሆን ሰፊ ነው ምረቱ አንዳንድ ጊዜ እሱም ወደ ጌታ መጣ የምንላቸው ሰዎች አሉ ምንደነግጥ ስንሰማ እንዲህ በጌታ ሆነ እሱ የምንላቸው ሰዎች ማለት ክብር ለእግዚአብሔር ይሆን ምረቱን ስፋቱን ያሳይ ዘንድ የምረቱን ስፋት ያሳይ ዘንድ ታጋሽነቱን ብዛት ያሳይ ዘንድ እግዚአብሔር ጠራን ክብር ለእግዚአብሔር ይሁን ለተዚ ለኛ ጌታን አገንጨ ተለወጥኩ ሌላ ሰው ሆንኩ ጌታ አዲስ ሰው ሆንኩ ድሮ የሚያውቆኝ አልሆንኩም እና ቁም ነገረኛ ሆኜ ለቅሶ ቤት ሄድኩ ለቅሶ ለመድረስ ማለት ነው እና ለቅሶ ልደርሳት የሄድኳት ሰው ነው እና ሊትራሊ ነው መነግራችሁ ወሬው ስለኔ የሆነ ማለት እዚህ እኮ ይደርሳል ብለን ማ ሰው ነው አለች አፋው ክብር ለእግዚአብሔር ይሁን ሶሪ ከብዙ አመት በኋላ አንድ ቀን ቁጭ ብዬ መዝሙር ወደ ውስጤ መጣ ሶ ዜማው ወደ ውስጤ ሲመጣ ተዚያ ላይ ነገር ሴትዩ አይተናገረችው ምህረቱ እያስደነቀኝ ለጌታዬ መዝሙር በመጣ ሊያነቃቀኝ የአምላክ የመንፈስ ሊዳስሰኝ በኔ ላይ መጣ እዚያ ይደርስ ዋጋም የለውም በሰዎች አፍ የተባለን ሰው አይገርምም ወይ በቸርነቱ ለሱ ክብር ጌታ ሀሌሉያ አዎ ለሌሎች ይታይ ዘንድ ትግስቱ የትግስቱ ስፋት የእግዚአብሔር የምረቱ ስፋት ለሌሎች ይታይ ዘንድ ምረት አገኘ ምረት አገኘውል ምረት አገኘው ሩቅ ያሉ ይመጡ ዘንድ ተስፋ የቆረጡት እኔ ኮምፕሊት ከእግዚአብሔር የተቆረጥኩ ነኝ ያሉ ይመጡ ዘንድ ምረት አገኘው ምረት አገኘው ምረት ማግኘታችን ለእግዚአብሔር ክብር ለእኛ ደግሞ ደህንነት ሆነ ጌታ የተባረከው ምረት ለምን ለሌሎች ምሳሌ ወይንም ሰርቶ ማሳያ ይሆን ዘንድ ምረት አገኘ? ክብር ለእግዚአብሔር ይሁን ምረት ማግኘቱ ኃጢያት ከብዷቸው እግዚአብሔር እንደኔ ያለውን ኃጢአተኛ አያድንም ብለው ለሚያስቡ ሰዎች የባሰበትን ኃጢአተኛ ምረት በመስጠት ተስፋ እንዳለ ማሳያ ይሆን ዘንድ ምረት አገኘ 16 ስለዚህ ግን የዘላለምን ህይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ምረት አገኘ ምረት አገኘው በልስት ሃሌሉያ ልዘምር ድንቁን በምክሩ ስቦኛል አምላክ ለክብሩ በስሜ ጠርቶኛል ያስደስተኛል የጌታ መሆኔ ምረት አገኘው ዳንኩኝ ከኩነኔ ምረት አገኘው ክብር ለእግዚአብሔር ይሆን ምሳሌ እሆን ዘንድ ሰርቶ ማሳያ ናሙና ሆን ዘንድ ምረትን አገኘው ጳውሎስ ስለ ምህረት የገባው አይን ክብር ለእግዚአብሔር ይሆን። የኢየሱስ ክርስቶስ የምህረቱ ማሳያ እሆን ዘንድ ምሳሌ እሆን ዘንድ ሌሎች ደግሞ ተስፋ እንዳይቆርጡ ኢየሱስ ክርስቶስ ኃጢአተኞችን ሊያድን መጣ የሚለው ይሄ የወንጌል ቃል እውነት እንደሆነ ማስረገጫ ወይንም ማሳያ እሆን ዘንድ ምረት አገኘው እውነት ነው ወንጌሉ ክብር ለእግዚአብሔር ይሁን ኢየሱስ ያድናል ጌታ ይመስገን ኢየሱስ ይቀር ይላል ኢየሱስ ያደርጋል ይህን ደግሞ እውነት መሆኑን ለማሳየት ይሄው ምሳሌው ምሳሌው ለኔ ምህረት አድርጎልኛል ለኔ ደንነት ሰጥቶኛል ለእኔ ቸርነት አድርጎልኛል ምረት አገኘው ክብር ለእግዚአብሔር ይሁን ለሌሎች ምሳሌ ሆን ዘንድ አዎ ምረት ለምን ካልን ይህን ነው ጳውሎስ የሚነግርን ምረት እንዴት ምረት እንዴት በራሱ ጥረትና ስራ ይህን ምረት እንዳላገኘ ግልጥ ስራው ምን እንደነበረ ቀድመን ነው ስራው አሳዳጅ ነበር ስራው ሰዎችን ከሚገሉ ሰዎች ጋር መተባበር ነበር ስራው የክርስቶስን ቤተክርስቲያን ማሳደድ ነበር። ይህን ምረት ያገኘው እግዚአብሔር በምረቱ ባለጠጋ ስለሆነ ብቻ እስቲ ብቻ ነው በ ምረት ያገኘው እናንተም ምረት ያገኛችሁት እኔም ምረት ያገኘሁት በአንድ ነገር ብቻ ነው እሱም እግዚአብሔር በምረቱ ባለጠጋ ስለሆነ ብቻ ይህን እርግጠኛ ሁኑ ወገኖች ከስራ አይደለም ማንም እንዳይመካ ከስራ አይደለም ምህረት ያገኘ ነው በሱና በሱ ብቻ ነው እሱ በምህረቱ ባለጠጋ ስለሆነ ብቻ ነው ከሰዎች የተሻልን ስለሆን አይደለም ቅድም ብያቸዋለሁ ከደና የጀመረ የለም ማንም ሰው ነገር ግን እግዚአብሔር በምረቱ ባለጠጋ ስለሆነ ባለጠጋ ስለሆነ ነው በበደላችሁና ባጢአታችሁ ሙታን ነበራችሁ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው በነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር እንደሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ነገር ግን ክብር ለእግዚአብሔር ይሁን እስቲ ነገር ግን በሉ እግዚአብሔር በምረቱ ባለጠጋ ስለሆነ ሃሌሉያ እግዚአብሔር በምረቱ ባለጠጋ ስለሆነ ከወደድን ከትልቅ ፍቅሩ የተነሳ በበደላችሁ ሙታን እንኳ በሆን ጊዜ ከክርስቶስ ጋር ህይወትን ሰጠን በጸጋ ድናችኋልና ኤፌሶ ራፍ ሁለት ከአንድ ምረት እንዴት እግዚአብሔር በመረቱ ባልጠጋ ስለሆን ክብር ለእግዚአብሔር ይሆን ከሰው ስራ አይደለም ከሰው አይደለም አንደኛ ቆሮንቶስ ምራፍ ን ከቁጥር 26 ጀምሮ ወንድሞች ወይ በዳናችሁ ጊዜ ማን እንደነበራችሁ ይህን አስቡ ብሎ ማን እንደነበሩ ያስታውሳቸዋል ማን እንደነበሩ እንዴ ያልነበራችሁ አልነበራችሁም የሚለው ነገር ብዙ ነው በቃ ከደና ቤተሰብ አልነበራችሁም እንዴ አዋቂዎች አልነበራችሁም ብዙ አዋቂዎች ነበሩ እንዳውም የሆነውን ነገር ትቶ ያልሆነውን ነገር መረጠ ይህ ሁሉ ሰው በራሱ እንዳይመካ ሰው በራሱ እንዳይመካ በእግዚአብሔር እንዲመካ እንዳውም ኢየሱስ ክርስቶስ ጽርቃችን ጥበባችን ቅድስናችን ቤዛችንም ሆነልን ይላል ጌታ ይባረክ እንዲህ ተብሎ እንደተጻፈ የሚመካ በእግዚአብሔር ምን ያደርግ ይመካ ምረት እንዴት እግዚአብሔር በምረቱ ባለጠጋ ስለሆነ ክብር ለእግዚአብሔር ይህን ምህረት የምህረት ስጦታ ልቡን ከፍቶ ስለተቀበለ ይህ ምህረት እግዚአብሔር አዘጋጅቷል እግዚአብሔር የተመሰገነ ይሆን አዘጋጅቷል ነገር ግን ምህረትን ለማግኘት መቀበል ደግሞ ያስፈልግ እግዚአብሔር የተመሰገን ሆን ሳውል ሳውል ስለምን ታሳድደኛል ማነህ ጌታ ሆይ ባለው ጊዜ እኔ አንተ የምታሳድደኝ ኢየሱስ ነኝ የመውጊያውን ብረት ብትቃወም ለአንተ ምን ያደርግ ስ አኮ። ጥሪ ነበር ይሄ ጥሪ ነበር ብታልፋት ይህን ጥሪ እንቢ ብትል ለአንተ ምን ያደርግባሃል ይበስብሃል ምረት እንዴት በመቀበል ክብር ለእግዚአብሔር በመቀበል የእግዚአብሔርን ስጦታ በመቀበል ምረት ማግኘት ይቻላል የእግዚአብሔርን ጥሪ በመቀበል እግዚአብሔር ሲጣራ አቤት ጌታ ሆይ ምን አዘርግ ዘንድ ትወዳለህ በማለት ምረትን እናገኛለን የእርሱ ወደ ሆነው መጣ የገዛ ወገኖቹ አልተቀበሉት ሰዎች ሪጀክት ሊያደርጉ ይችላሉ የእግዚአብሔርን ምህረት የእግዚአብሔርን ጥሪ ሪጀክት ሊያደርጉ ይችላሉ ነገር ግን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ምረት እንዴት በመቀበል ከመቀበል ውጭ ምረትን ልናገኝበት የምንችልበት መንገድ የለም እግዚአብሔር ያዘጋጀውን ምህረት ምን ማድረግ አለብን መቀበል አለብን ለዚህ ነው እኮ ወንጌልን ምን ምን አድርጉ ብለን? ተቀበሉ ብለ ከበለ እግዚአብሔር ይሁን በመቀበል ነው ምናገኝ በመቀበል ነው ሰዎች ይህን ምረት ሪጀክት ሊያደርጉ ይችላሉ ሊቀበሉ ይችላሉ ለተቀበሉት ግን የእግዚአብሔር ምህረት ለነፍስ መዳን ይሆንላቸዋል ክብር ለእግዚአብሔር ይሁን ለተቀበሉት ሁሉ ግን በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንደሚል ቃሉ ደህንነት ይሆንላቸዋል ሰላም ይሆንላቸዋል ረፍት ይሆንላቸዋል ከእግዚአብሔር ጋር መታረቅ ይሆንላቸዋል የዘላለም ህይወት የእግዚአብሔር ህይወት ይሆንላቸዋል ክብር ለእግዚአብሔር ይሁን ምረት በማን ምረት በማን በጌታችን በኢየሱስ ክርስቶስ በኩል ይህን ምረት እንዳገኘ ጳውሎስ ይናገራል በክርስቶስ ጸጋ ክብር ለእግዚአብሔር ይሁን በጌታ በኢየሱስ ክርስቶስ በኩል ነው ይሄ ምህረት የሚገኘው ጌታ ነው ምህረት ያደረገለት በሰማይና በምድር ከኢየሱስ ክርስቶስ ስም በቀር የእግዚአብሔርን አዳኝ ምህረት ልንቀበልበት የምንችል ሌላ ስም ወይንም መንገድ ከቶም የለም መዳን በሌላ በማንም የለም ዘንድ የተሰጠ በሰማይና በምድር አንድ ስም ብቻ ነው እሱም የጌታችን ኢየሱስ ክርስቶስ ስም ክብር ለእግዚአብሔር ይሁን ዋጋ ደግሞ አለ ምረት የምናገኝበት ዋጋ ዋጋ የኢየሱስ ክርስቶስ ደም ክብር ለእግዚአብሔር ይሁን ከኃጢአት ሁሉ የሚያነጻ ደም በዚህ በኩል ካልሆነ በስተቀር የእግዚአብሔር ምህረት ልናገኝ አንችልም መንገዱ ኢየሱስ ነው መንገዱ ኢየሱስ ነው ክብር ለእግዚአብሔር ይሁን የጸጋ መቀበያው መንገድ ኢየሱስ ነው ለምን ኢየሱስ በእኛ ቦታ ስለሆነ ኢየሱስ በእኛ ቦታ ዋጋ ስለከፈለ ኢየሱስ በእኛ ቦታ ስለሞተ ኢየሱስ ክርስቶስ በእኛ ቦታ የእኛን ቅጣት ስለተቀበለ ደሙን ስላፈሰሰ የኛን በደል በላዩ ላይ ተሸክሞ ስለሞተ ከሞት ስለተነሳ ምህረት በጌታችን በኢየሱስ ክርስቶስ ብቻ ነው መንገዱ እሱ ነው እኔ እውነትና መንገድ ህይወትም ነኝ በእኔ በቀር ወደ አብ ሊመጣ የሚችል ማንም የለም እግዚአብሔር ደህንነት በሱ ብቻ እንዲሆን አድርጎ ሰርቶታል ክብር ለእግዚአብሔር ይሁን በኢየሱስ ክርስቶስ ብቻ መንገዱ እሱ ብቻ ጌታ ይባረክ መንገዱ ማ ብቻ ኢየሱስ ብቻ ምረት በማን በኢየሱስ ብቻ በኢየሱስ ብቻ ሌላ የለም ሌላ የለም አትልፉ ወገኖቼ ይህን መንገድ ይህን ምረት ለማግኘት የምትሹ ሌላ መንገድ የለም የለም ዋን ዌይ እሱም ጌታ ኢየሱስ ክርስቶስ ጌታ ይባረክ ወንጌል ሲመሰከርልኝ ዮሐንስ 14 ቁጥ6 ነ የተነገረኝ ክብር ለእግዚብ ይህ የተነገረኝ አንተ ጴንጤነ እንዲ ልት የጀመሪያ ያየሁትን ሰው ጭቅጭቅ መሃል ገብቼ ማለት ነው አዋ ታያ ለምንድው የሚባለውን አልት ማለትው በልማድ የነበርንበትን ታውቃላችሁ አይ እኔ እውነትም ይወት መንገድም ነኝ ስለሚል ተጽፏላልኩት ከየት እንዳመጣሁት አላቅም የተጽፏል የሚለውንም ነው ራሱና አሳየኝ አልኩት አሳየኝ እና አየውት ዝም ብዬ በእግዚአብሔር ፊት ነው መነግራቾ በውስጤ አንድ መስመር ብቻ ነው የታየኝ ወደ ከምድር ወደ ላይ የሚሄድ አንድ መስመር ብቻ እና ሌሎቹ ነገሮች ስፍራ እየለቀቁ ይሄዱ ዋን ዌይ ወደ አብ ሊያደርሰኝ የሚችል ወደ እግዚአብሔር ሊያደርሰኝ የሚችል አንድ መንገድ ብቻ እግዚአብሔር በውስጤ አበራልኝ እግዚአብሔር የተመሰገነ ይሁን መዝሙር ሆኖ አለ ይሄም ክብር ለእግዚአብሔር እንዳመልከው እንድከተለው እውነት ይወት መንገድ ነኝ ያለው ጌታ ኢየሱስ መድኃኒቴ ክብር ለእግዚአብሔር ይሁን አንድ መንገድ አንድ መንገድ መንገዱ ኢየሱስ ይህን ህይወት ለማግኘት ይህንን ምህረት ከእግዚአብሔር ለመቀበል ይህንን ሰላም ከእግዚአብሔር ጋር ለማድረግ መንገዱ አንድ ነው የምህረት መንገድ አንድ ነው ሱም ጌታችን ኢየሱስ ክርስቶስ ነው ሃሌሉያ እናንተ እኮ በዚህ ተስፋ ሃሌሉያ በዚህ ተስፋ አምናችሁ በክርስቶስ አምናችሁ ምህረት ያገኛችሁ ናችሁ እግዚአብሔር የተመሰገን የሆን አንዱን ኢየሱስን አንዱን መንገድ ሃሌሉያ እንዴት እድለኞች ነን አይኖቻችንን የከፈተ አምላክ ስሙ የተባረከ ይሁን ምረት እንድናገኝ ልቦናችንን ያበራልን አምላክ ስሙ የተመሰገነ ይሁን ስለ ምረቱ ያላመሰገንን ስለምን እናመሰግናለን ስለ እግዚአብሔር ቸርነት ያላመሰገንን ስለምን እናመሰግናለን ይመሰገን ይገባዋል የአምላካችን ስም የተባረከ ይሁን ታዲያ ጳውሎስ ይህን ሁሉ ካለ በኋላ ምን አደረገ ቁጥር 17 ላይ በጣም ደስ የሚል ቃል ይናገራል እንግዲህ ዘላለማዊ ለሆነው ክብር ለእግዚአብሔር ይሁን ለማይሞተው ለማይታየውና ብቻውን አምላክ ለሆነው ንጉስ ከዘላለም እስከ ዘላለም ክብርና ምስጋና ይሁናል ለሱ ክብር ይሁናል ለሱ ምስጋና ይሁናል ምረት ላደረገለት ምረት አገኘው ምረት አገኘው ብሎ ላለለት ጌታ የተባረከ ይሁን ማን ነበርክ ብትሉት ጳውሎስ እኔ ተሳዳቢ ነበርኩ አሳዳጅ ነበርኩ የኃጢአተኞች ዋና ነበርኩ ይላችኋ አሁን ማነ ብትሉት አሁን የእግዚአብሔር ባሪያ ክብር ለእግዚአብሔር ይሁን አሁን የእግዚአብሔር ባሪያ እንደዛ ነው አሁን ታማኝ አድርጎ ስለቆጠረኝ አገልጋዩ አደረገው ጌታ የተባረከ ይሁን አሁን ማነ አሁን የእግዚአብሔር ባሪያ ክብር ለእግዚአብሔር ይሁን እንዴት ብትሉት በምረቱ በእግዚአብሔር ጸጋ ክብር ለእግዚአብሔር በክርስቶስ ሃሌሉያ ታዲያ ምን እያደረክ ነው ብትሉት አሁንማ አመሰግናል ቆመንና መስግን ጌታ ሃሌሉያ አሁንማ አመሰግናለሁ አሁንማ አመሰግናለሁ ሃሌሉያ እንግዲህ ዘላለማዊ ለሆነው ለማይሞተው ለማይታየውና ብቻውን አምላክ ለሆነው ንጉስ ከዘላለም እስከ ዘላለም ክብርና ምስጋና ይሁን እናመስገነው ሃሌሉያ ለእሱ ክብር ይሁንለት ምረት ያደረገልን ቸርነት ያደረገልን ኦ ሃሌሉያ በኢየሱስ ክርስቶስ በኩል ወደ ራሱ የጠራን ወገኖቹ ይሄ ሁሌ ልናስበው እግዚአብሔር ያደረገልን ምህረት ሁሌ ልናስበው የሚገባ ነገር ነው ይሄ ትኩስ መሆን አለበት በውስጣችን ኦልዌይስ ትኩስ መሆን አለበት እንደዚህ ትኩስ ካልሆነ ወገኖች ወንጌል እንኳን ለመናገር አቅም አናገኝም ይሄ ትኩስ መሆን አለበት ሁልጊዜ ውስጣችን መቀጣጠል አለበት ሁልጊዜ ልናስበው እግዚአብሔር ልናመሰግን የማዳኑ ደስታ ሁልጊዜ ትኩስ ሊሆን ያስፈልጋል እንደዛ ሲሆን ነው ወንጌላውያኖች የምንሆነው ወገኖች ጌታ ትልቅ ምህረት አደረገልን ቸርነት አደረገልን ይሄ ደስታ ፈንቅሎ መውጣት አለበት ለመናገር አቅም የሚሆነን ይሄ ደስታ ሁል ጊዜ በልባችን የማዳኑ ደስታ የምህረት ደስታ ሲፍለቀለቅ ነው አዘርዋይስ በብዙ በልዩ ልዩ ነገሮች አእምሮአችን ይሞላል ወንጌልን ለመናገር እንኳን አቅም አይኖረንም ግን ምረቱን እናስብ ለዚህ መድኃኒት ውስ ነው የተደረገልን እናስብ ጳውሎስ በሄደበት ስፍራ ሁሉ ያነሳል ከጌታ ጋር የተገናኘበትን ቀን የዳንበትን ቀን ምረት ያገኘበትን ቀን ክብር ለእግዚአብሔር ይሆን ይሄ ካፉ ተለይቶ ያቅ እኛ እንደዛ እንሆን እግዚአብሔርን እናመስግነው ስለ ምረቱ እግዚአብሔርን እናመስግነው ስለ ቸርነቱ እግዚአብሔርን ከፍ ከፍ እናድርገው ስለ ማዳኑ ሃሌሉያ ሃሌሉያ